ጤና ይስጥልኝ የዲሶት ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላም ጤና እመኝላችኋለሁ ሰሞኑን አንድ 4-5 ቀን አልነበርንም በተለያየ ምክንያቶች ነው ዋንኛው ምክንያት ደግሞ አገራዊ የሆነ ምክንያት ነው ለማንኛውም ተመልሰናል ለጻፋችሁልን መልእክት ለላካችሁልን በጣም ነው እናመሰግነው አቤ እንደዚሁም ሚሚ መልእክታችሁ ደርሶናል እናመሰግናለን ሁሉም ሰላም ነው ተመልሰናል ለዛሬ እንግዲህ የተለያየ መረጃዎች ይዘናል የመጀመሪያው መረጃ የሚሆነው እንግዲህ ያው የግድ መናገር ያለብኝ መረጃ ነው ለሶስት ለአራቅን ሲከነክነኝ የነበረ መረጃ ነው ሰምታችሁት ሊሆን ይችላል አንድ የ24 አመት ልጅ ዶክተር ህይወት የምትባል ልጅ ሰሞኑን እንግዲህ ታሪኳ ተመልሶ መጥቷል በህክምና ተቋም ስህተት ምክንያት በ24 አመቷ በሚያሳዝን ሁኔታ ህይወቷ አልፏል የሚያሳዝናችሁ ነገር ደግሞ እስከዛሬ ድረስ እናቷ ፍትህ አላገኙም ጉዳዩ እንግዲህ ከተፈጸመ 5 አመትን አስቆጥሯል እናቷ ግን አሁንም የሃይክሞችን ቦርድ ውሳኔ ስህተት ነው ልጄ በህመም ሳይሆን በድብደባና በስቃይ ነው የሞተችብኝ የአስክሬን ምርመራው እንደዛ ነው የሚገልጸው ሲሉ መረጃ ሰጥቷል እንግዲህ ሆዷን ለመታጠብ ገብታ ነው ልጅቷ በግሯ ታማ አይደለም ወካ አድርጋ ነው በትክክል ገብታ ሆዴና መሚብላ ሆዷን ለመታጠብ ገብታ ነው እንግዲህ ሞታ የተመለሰችው እንግዲህ ጉዳዩ ከአምስት አመት በፊትም ቢሆን የተፈጸመው ያው የእናት አንጀት ነው የወለደ አንጀት ነው ጉዳዩ ምንም መቋጫ ስላላገኘ የተለያየ ቦታ ላይ የተለያየ ሚዲያዎች ላይ ይሄዱ ያለቀሱ ነው ለአምስት አመታት ነገር ግን እስከዛሬ ድረስ ምንም መፍትሄ አላገኙም እንግዲህ ልጅቷ ሆዷን ለመታጠብ ገብታ ዶክተር ህይወት ሆዷን ለመታጠብ ገብታ ተደብድባ እንደሞተች ነው እንግዲህ ያስክሬን ምርመራው የሚያሳየው ለምሳሌ ጭንቅላቷ ውስጥ ደም እንደፈሰሳት ሁለት እጆቿ ላይ ደግሞ ተመሳሳይ ብልዝ እንደተገኘ ጡቶቿ እንደዚሁ በልዘዋል የውስጥ አንጀቷ ቅጥቅጥ ብሎ በልዟል በአጠቃላይ ልጅቷ በሆዷ ለመታከም በገባችው ህመም ሳይሆን የሞተችው ተደብድባ እንደሆነ የተመረመረው ሬሳ ያስታውቃል በዚህ ምክንያት እናት እንግዲህ ፍትህ እንዲሰጣቸው ለአምስት አመታት ተንከራቷል ነገር ግን ያስክሬን ምርመራውን ያደረገው ጳውሎስ ሆስፒታል ውጤቱን ቢሰጣቸው ከጳውሎስ ሆስፒታል አሁን ባለው መረጃ መሰረት ከዚህ ከአምስት አመት በኋላ ሄደው ሲያናግሩ መንቷ እንደጠፋ ነው የተነገራቸው ጳውሎስ ለመታከም የገባችበት ሳይሆን ሬሷ የተመረመረበት ቦታ ነው የተመረመረችበት ሆስፒታል ለቀላል ህክምና ሄደችበት ሆዷን ለመታጠብ እንግዲህ አሚና አጠቃላይ ሆስፒታል እንደሆነ ቤተሰቦቿ ገልጸዋል እንግዲህ አሚን ሆስፒታል ገብታ ነው በሚያሳዝን ሁኔታ ህይወቷ አልፎ ያው ዛሬም ድረስ ከአምስት አመት በኋላም እናቷ ቤተሰቦቿ ፍትህ አጥተው እየተንገላቱ ያሉት ያው የልጅ ነገር ነው የወገን ጉዳይ ነው ሰው ደግሞ ፍትህ ካላገኘ መቋጫ ካላገኘ እየተንገበገበ ይኖራል እኔ እንግዲህ ዶክተር ህይወት ያስታወሰችኝ በግፍ የተገደለችውን ሃይማኖት በዳዳን ነው ሃይማኖትም እንግዲህ ያው ጉዳዩ ቢለያይም እሷም ለጥናት በገባችበት ቦታ ነው እንግዲህ በዛ በግፈኛ ሰውዬ የተገደለችው እስከዛሬ ድረስ እንግዲህ ፍርድ አልተሰጠም ቢያንስ የሃይማኖት ጉዳይ ከዶክተር ህይወት የሚሻለው ምንድነው ገዳዩ ተይዟል ይሄኛው ግን እኔ እንደሚመስለኝ እንግዲህ እንደገባች ያከማተ ሰውዬ ምናልባት አሁን በምንሰማው መረጃ መሰረት አንዳንድ ባለጌ ሐኪሞች አሉ እንግዲህ አስገድዶም ለመድፈር ሞክሮ ሊሆን ይችላል ብየን የማምነው በዛ ምክንያት የተፈጠረ ድብደባ እንደሆነ ነው የምገምተው እንደዚህ ያልኩበት ምክንያት ዝም ብዬ አይደለም ከዚህ በፊት አዳማ ላይ አንድ እንደዚህ አይነት ጉዳይ ተፈጽሟል ሐኪሙ ምንድነው ያደረገው ሴቶች ሲያገኝ ያደነዘዘ አደንዝዋቸው ይደፍራቸው እንደነበረ በተለያዩ ሚዲያዎች ተነግሯልና አንዳንድ ሐኪሞች አሉ ሙያውን የሚያረክሱ በጣም ባለጌ
የሆኑ ሀኪሞች እየተፈጠሩ ይገኛሉና ምናልባት ያ ነገር ሊሆን ይችላል ብዬ ነው ማምነው። ለምን እንደምታዩት እንግዲህ አደገኛ የሆነ አሻጥር ከጀርባ ተሰርቷል። ልጅቷ ሆዷን ለመጣጣው ገብታ በዚህ መልኩ ሞታ እንኳን ምርመራው እንኳን ተደብድባ እንደሞተች ቢያሳይም ፍርድ ለማግኘት ግን አልተቻለም። እስካሁን ድረስ ዶክመንት ይደብቃሉ የተለያየ ነገር እያደረጉ እንግዲህ ያው 5 አመት ሙሉ ያከማታኪም ዶክተር እንትና ነው ዶክተር እንትና ነው እየተባባለ ግልጽ የሆነ ነገር ሳይገኝ ያው አመታት ተቆጥሮ ቤተሰብ እስካሁን ድረስ ሰቆቃ ላይ ነው ያለው። ለማንኛውም ይሄን መረጃ የግድለናንተ መናገር ያስፈልገኝ ምንድነው ሀገራችን ውስጥ በተለይ ህክምና ላይ በጣም አስቸጋሪ ነገሮች እየተፈጠሩ ስለመጡ በዛ ላይ ደግሞ የእናትን ባን ማየት በጣም ከባድ ስለሆነ ነው። ለማንኛውም ፍትህ ለዶክተር ህይወት ይሁን ነው ማለት ላልሰማሰሙናንተ መረጃውን አድርሱ። ጉዳዩን እየተከታተልን የደረሰበትን እናሳውቃችኋለን። ወደሚቀጥለው መረጃ ወስዳችኋለሁ። እንግዲህ አርቲስቶቻችን በአሁን ሰዓት ወደ ማበድ ማለት ይችላል እየሄዱ ነው የሚገኙት። ሰሞኑን እንግዲህ በጣም አነጋጋሪ የሆነው የሰላም ተስፋዬ የቲክቶክ ቪዲዮ ነው። እንግዲህ እኔ እንደተረዳሁት ከሆነ እንግዲህ ታዋቂ አርቲስቶቻችን ትልቅ ፈተና እየገጠማቸው ይገኛል። በተለይ ወጣቱ አሁን ቲክቶክ ላይ ያው ቴሌቪዥን ላይ ሳይታወቅ ፊልም ላይ ሳይታወቅ በቲክቶክ ብቻ ፌመስ እየሆነ መጥቷል እና የሚሰሩት ቪዲዮ በጣም ያው ላንዳንድ ያዝናናል። አስገራሚ ቪዲዮዎች የማይታወቁ ልጆች ወጣት ልጆች እየሰሩ ይገኛሉ። ከነሱ ጋር ለመወዳደር ይመስለኛል አርቲስቶቻችንም አንዳንድ የሚሰሯቸው ቪዲዮዎች ትንሽ ወጣ ያሉ ናቸው። ለማንኛውም ቲክቶክ ላይ እንግዲህ ሰላም ብዙ ጊዜ ያወረጋ ያለች በዛን የምናቃት በጣም ተረጋጋሽ ልጅ ናት። ነገር ግን እዚህ ቪዲዮ ላይ ስትመለከቷት ያው በጣም ስትከውት ትታያለሽ። ያው ትልቅ ነገር አይደለም ነገር ግን ያው ሰላምን በዚህ መልኩ ስለማናቃት ነው እንደ ትልቅ ነገር እየተወራ የሚገኘው። ለማንኛውም እንግዲህ አርቲስቶቻችን ቲክቶክ ላይ አልተቻሉም። እስቲ አልፎ አልፎ እንዲህ የቲክቶክ ቪዲዮዎችን እንደው ለመዝናኛ ያልናቀርባለን። የሰላም ያው ትንሽ አነጋጋሪ ስለሆነ ነው ያቀርብላችሁ። ለማንኛውም የዛሬ ፕሮግራማችን ያተኮረው ዶክተር ህይወት ላይ ነው። የዶክተር ህይወትን ፍትህ ምናይበት ጊዜ ይምጣ ነው የምንለው። ሀገራችን እንግዲህ በጣም አስቸጋሪ ሁኔታ ላይ ነው ያለችው። በተለይ ህዋት ከለቀቃቸው ቦታዎች የሚወጡት ዜናዎች ለኔ የመጨረሻው ዘመን ማሳያ ናቸው ነው ምለው። ፍጹም በሰው ልጅ ይደረጋል ብዬ ማላስቡ ነገር ትልልቅ ዓለም ላይ ያሉ ቴሮሪስቶች እንኳን እንደዚህ ያደርጋሉ ብዬ አላስብም። የሆነው ነገር እጅግ ነው የሚያሳዝነው። በተለይ አፋር እንደዚሁም አማራ ክልል በህዝብ ደረጃ ምን ሊፈጠር እንደሚችል እኔ አላቅም። ብዙ ነገሮች ወድመዋል። ወሎ ሙሉ በሙሉ ወድሟል ማለት ይቻላል። አፋር እንግዲህ ቢያንስ ብዙ ቦታውን ስላለያዘ የተወሰነ ቦታ ነው ወድሞ፣ ወሎን ግን ወደ ድንጋይ ዘመን መልሶታል። እጅግ ነው የሚያሳዝነው። ህብረተሰቡ እየተባበረ ይገኛል፣ እየረዳ ይገኛል፣ እያዋጣ ይገኛል። እንግዲህ እግዚአብሔር ረድቶን ደግሞ ደሴን ካምቦልቻም እንደዚሁም ሌሎች ከተሞችን እንደ ድሮ የምናይበት ጊዜ መጣል ብዬ ነው ማስበው። ሀገራችንን ሰላም ያድርግልን፣ ኢትዮጵያን ሰላም ያድርግልን። ደግሜ በሌላ መረጃ እስከማገኛችሁ ድረስ ሰላሙን ሁሉኝ ጤና ቆዩልን፣ ጤና ይስጥልኝ። ኢትዮጵያ ለዘላለም ትኖርልን።